ከየት ነው የኛ ሚስ? እንዴት ነው? እንዴት ነው? አብቴ ጠፋለ። ዛሬ ካልመጣም እንደምታረጉት እና ቼክ ታታረክ የትለይ? እስኪ ፈልገው አንተ። አውቆ እኮ ነው የጠፋ። አናግረው ነበር። አታሳልፉት እንደው ወደ ሁለት ድርጅት ለማድረግ አስበዋል እና አብታሙ። አይና እስኪ አናግረው ለማንኛውም። አረ ትናንትና ላንተ ነህ ጭምር ደውዬለት ነበረ። የእሱም ስልክ እየሰራ ሁለት ጊዜ ሙሉ በሰው አስነስቶ ስልክ ላይ ነው ስልክ ላይ ነው አስባለ። አንተ ነህ ራሱ? አረ ራሱ አብቴ ነው እንጂ። ስለዚህ ሊያቋርጡ ማለት ነው? ዛሬ ከፈረሰ ምን አገባችሁ? አትጨነቁ። ፕላን ቢ ላይ ሄዱ ዝም ብላችሁ ወይ መድባችሁ አውዱ ወይ ነባዬም እንትን ቢሮ ነው አሁን እኮ እኔ ያሰብኩት በቃ ተደጋጋሚ ተጠይቋል ፈቃደኛ ስላልሆኑ እንቀጥል ብዬ ነው። አዎ ያን አሳብጡ መድባችሁ መድበን እንለፍ በሉ በቃ ምንም ወይ ምርጫው ይካሄድ ወይ ምደባ ምርጫ እናካሄድ ነው በቃ አለቀ። ምደባውንም ወደ ኋላ ማን አይመልሱም። እሺ ካልመለሱ ምርጫ ይካሄድ ነው አምን አገባ የእሱ ታቅቦ ይሁንና ሌላ ጊዜ ይሰጣል ድምፅ ይመረጥ አለቀ። ሌላ ምንም ማብራሪያ ያስፈልገው ይሳካልናል። እሱ ታቅቦ ሆኑ ይቶዋ እንዲህ ካሉ ይቶ ያን ጋር ስላልገባህ እኮ ነው። ባለፈውም እኮ የመጡ ወደ ጠበቅ ስንልባቸው እኮ ነው አሪፍ አያያዝ ስለያዝኳቸው ነው። ስለዚህ እኔ የእሱን አቋም ልወስድ ነው ያሰብኩኝ። በቃ አሰግድም ይወስድልሃል። አሰግድም ምሬም ስለሚወስዱልህ ባየም ስለሚወስድልህ ሀሳቡን ባየ ራሱ መች ይገባልን? አሁን እኮ ባየ ይገባል። ባየ ይገባል። ለእያሱ ደውለት፣ እያሱ ያስገባዋል። በቃ እያሱማ ነግሮኛል። ግን ትናንትና ዛሬ ጠዋት ራሱ እያሱ ስጽፍለት ዋትሳፕ ላይ የለም። እስኪ ቸክ አድርጉ። ለማንኛውም አሁን እያሱ እያወራበት ነው ስልኩን ሞክሬለት። ለመስፍን ንገረው ባየ ራሱ ይግባ በለው። ነግሬዋለሁ፣ ለመስፍን ነግሬዋለሁ። ጠዋት ደውዬ በቃ ከነገርኩ ያስገባል። አንተ የበየን ጉዳይ ለእያሱ ስጣል ብየዋለሁ። መስፍን ደግሞ ሀብታም ማን ሀብቴን እንሞክር። 8 ሰዓት እዮ ቢሆንም የምን 8 ሰዓት ነው? የምን 8 ሰዓት? 8 ሰዓት አይደለም። 8 ቀን ብትሰጣቸው አይመጣም ሀብቴ። እኔ ሀቅ ልንገር፣ እንደተበሉ ስለገባቸው በቃ ሌላ አዳዲስ ጉድ እየመጣ ነው። እንጋፈጠው፣ ፊት ለፊት እናውጅና እንጋፈጠው። እውነቱን በቃ እሺ። መከተው ይገኛል እንትን ይላል። መከተው ይገኛል። አዎ መከተው ይገኛል። እሱ ከተገኘ በቂ ነው። አንድ ካርዳር የሚያጎሉ አውቀው አንድ ካርዳር የሚያጎሉ አውቀው በየቀኑ መከተው ከተገኘ ችግር የለው። መከተው ይገኛል። ካልተገኘ ነው የምልህ፣ ዝም ብለን እኛ እንመድብና እናውጅ። ከተቃወሙ ይቃወሙ ከተቃወሙ ይቃወሙ። ኦልሬዲ ቃለ መሐላችን እናወጣለን። በቃ ቃለ መሐላ ስለተፈጸመ በጊዜው ስላልተገኙ ማካሄድ አልቻልንም። አለኝ ሙሉ እያሱም እኔም አለን። በቃ እሱን እናወጣለን። እንትን ካላሉ ተሰማም አለው። ሁሉም ሪከርዱ አለው። በተለይ ቃለ መሐላው እሺ፣ ደውላ እንደውም ዛሬ ከቀሩ አሪፍ አድቫንቴጅ ነው። አንገራግረህ ወጣ። በቃ አንገራግረህ ማለት ድብን ያለ ማንገራገር ዛሬ ከቀሩ ድብን ያለ ማንገራገር አድርግ። ለምን እኛ ብቻ ነን እንዴ አንድነት ፈላጊ ምናምን ብለህ? እንደዛ ነው ብላ። አዎ ዛሬ እንደዛ ነው። ስለዚህ እርምጃ ውሰዱ፣ ቀጥታ ወደ እንትን ግቡበት። ምን ማለት ነው ምናምን ብለህ? አዎ ቀልድ ነው የያዘው ምናምን ብዬ። አዎ በቃ ቀልድ ነው የያዛችሁ። እኛ ህዝብ አለን የሚጠብቀን፣ ተደብቆ ስለሚሰሙ። አዎ የሚጠብቀን ህዝብ አለ። ለህዝባችን አንድ ነገር ላይ እንደርሳለን እርግጠኛ ነን። የማትፈልጉ ከሆናችሁ ግን የራሳችሁ ጉዳይ በላችሁ። ውሃ ነው የሚሆን ባይሳካም ታሪኩን ለዚህ ታናረጃለ ደግሞ አለቀ። በቃ ከዛ ላይ እያንዳንድን ያሳድዳል። በቃ ምንም እናውጃለን። በአንድ ቀን አንድ ቀን አልሰማሁም እንዴ መከታው በጣም እንትን ዜት ታሪክ ይቀየራል። ያለብን ጥያቄ በጣም ከባድ ነው። በየሰራዊታችን በጣም አደገኛ ጥያቄ ገጥሟቸዋል። ባይዘ ምቱ ተብለው እዚያ አሰግድ ከተማ ላይ ምቱ ተብለው ሰራዊቱ ዞር በል ብሎ ነው ቁጭ ያለን። ስብሰባ ሰብስቦ ሰራዊቱ ህዝቡን በጉልበት ከሶስት ክፍለ ሀገር የመጣ እንትን ተብሎ ትዕዛዝ ነው። እስክንድር አንድነቱን ማን ነው እሱ አሰግድ አንድነቱን አልቀበል ብሎ ምቱ ተብለን የተላክን ብሎ መከተው አውርቶ ለእኔ ደወለ። ሽማግሌ ተውጣቶ ፋን ነው እያለ ለእኔ ደወሉ። እሺ ከዚያ ላውድ አደረጉት። መከተውን ያዘዘው አንድን ሰው የለም አልኩት። እንደውም ዋናው አዎ አንድነቱን ሊያመጣ እየጣረ ያለ እንደውም አሰግድ ነው። የሸዋ ሰው አሰግድን መከተል አለበት አልኩት። መቼ ነው? ትናንት ነው። ከትናንት ወዲያ ከሰዓት ሳልነግርህ ረሱ። ማጀቴ ለ ህዝቡ ተሰብስቦ ፋኖ ተሰብስቦ የመከተው ፋኖ ተሰብስቦ ለእኔ ተደወለ። ላይቭ ባለፈው ያሸማገልናቸው ሽማግሌዎች ደወሉ። ህዝቡም አለ ፋኖውም አለ ተናገር ላውድ ላይ ትሰማለህ አሉኝ።
ተናገርኩኝ። እብድ እብድ። በዚያ እኮ ነው መጥቶ ማርሸት አይቀጥል ያለኩ በዚያ ነው። አረ ደምተ ምን መቀጠል አለ መቀጠሉ ቁም ነገር ይመስል እንዴ? አረ ያ ለሱ ምን ታሪኩ ተሰርቷል ተሰርቷል ከእንግዲህ ምን። ስለዚህ እንደዚህ አልጋ አቋም ያዝ ለያሱም ንገረው።